yaşında acaba? İndon İrem'in bana da olur arık çok. Ne yapayım da şu bana? Sumu koca görüntü. Ne? Anca ne şimdi ilaç şubat? Bu çok bir tavuk. Ben ne bir nuru isoyu fellik ne yaparım? Ama atı çakacak o bine ne var da Sumu saçının önünü bula. Bütün mırmuran yerli rabım ne mesele engellesin ben çıkar çıkar. Ha? Bölüm lan tamamen masa kent haberi sende tip verdin ya. Sadıstım konsayım. Bu kadar Selam ulu. Eksaver istelin, eksaver istelin. Yemek kiray allo oy. Yemek kiray? Mecemmer ezi gar ko mi kiray beyt halle no mi lo. Ko anta mecemmer aç amma bit kiray ayşan. Amma man tayeqe. Yewle be kiray mi balo 5000 birr no. Tichilalle? Indi? Shiyaj no kiray no. Yo mi shiyaj no. Eh, indi? Anta wotat le makaray tamo defelleko beyt arlem indi. እኔ ማለት ሻወር ሽንት ቤት የራስ የሆነ ሁሉ ነገር ከተማላ ካውሊ ሻወር ኪጂነት ካቢኔት ምሉት እሱ ካለው 500 ብር ይችላል ላጥቆለኝ 500 ለጠቆማ ታዲያ 500 የት ነበር 500 የት አለ መሰለ ጠቆማ ቶሎ ጠቆመኝ የት 500 ብር እንትን ጉባላፍቱ የት ነው ወሎ ክፍለ ሀገር ጉባላፍቱ ገጠር ቀበሌ ማህበር የ3 ሰዓት መንገድ በእግር ትሄድና የሆነ ወንዝ አለ ወንዙን ሻገር እንዳልክ እዛ ይገኛል እንዴ እሱ ማናገር እንዲገረኛል ፍኔ እኮ አልኩት እኮ በትክራይ ነው እኮ አልኩት በትክራይ ወለ አትችልም 5000 ብር ነው የሚባለው አምስት ቃል ወለ ምን ሊበሉ ነው እንዴ ዞር በል እንዴ እባክህ በትክራይ አንዴ እንትን በለኝ አንተ ድሮም እኮ በቃኛ ወሬ ነው ተሎ እንኬ ሁለት ግራቢ አርቱም አንድ ነው የምትመስለው መስከሪኑ እኮ አዲስ ነው ምን እንደሚያክል አላየሽም ከውጪ ነበር የመጣልኝ አስከሬኑ አዲስ ነው ከውጭ ነው መጣ ማለት ነው ከዛ ነው በጣም ነው ገርሞ ግን እንዴት ትልቅ ነው ትላለች ደግሞ ሰውን በምንትን ትመዝናለች እንዴት እንዴ እንዴት ሰው በእንትን በምግብ ይመዘናል አስከሬኑ ትልቅ ነው ግን ለፖሊስ አለች ፖሊስ ፖሊሲ ኦኬ ፖሊስ አለ ማለት ሰው ነው ገደለው ማለት ነው በእግዚአብሔር ስም በጣም ነው ገርሞ አተ ያ ጀዋል ተቀሰተ ወይኔ ለዛ ነው ጅቡ ላሽ አለ እ እንዴ ተቀሰተ ተቀሰተ ነው ተከስተ ነው ማለት ነው ወይኔ ተከስተ ወይኔ ተከስተ ምግቡን አምጪው ማነሽ የለው ወይኔ ተከስተ ወይኔ ተከስተ ወይኔ ተከስተ ነው ማለት ነው ወይኔ ተከስተ ወይኔ ተከስተ ወይኔ ተከስተ ወይኔ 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 በጣም ነው አትረበኛ እንጂ አርጉ ወይኔ ተከስተ ወይኔ ተከስተ ምን ሆነ ተከስተ
ከቀደም ጀምሮ ያያዩሽ ነበርኩ ከዩ ካርታይን ራስ ተበሉ አንቺን ያያዩ አማ ቤት እንትወደሽ በቃ በልታ ጨረስክ አይደለም ውጣ አልጎል አንተ ምንድነው የምትሰራ አረጋጋኛል ምንድነው ስራ ተነስ እንጂ አስወጣ ወይ ኖር አይደል አረጋጋኛል ተነስ ውጣ ተነስ ወይኔ ተከስቴ ወይኔ ተከስቴ ወይኔ ወይኔ ተነሱጣ አንቺ እንዴት ነው ማረግ ተነሱጣ አልኩ በጣም ነው ትጋር ምግና ሼፕ ነው ሼፕ ነው እናፋቸው ልጅ አንቺ ሰላም ነው እንዴት ነሽ በጣም ነው አንቺ ትጋር ምግን አሁን ልጅ ነው አቀምሰሽ ነው መጣው በጣም ነው ገረመኝ ምገርምሽ ነገር ሲጃንጂኖሽ ነው መሰለኝ ባለሳሳት ገረማት ዳለሽ 9 ቁጥር ነው ወጋብሽ 8 ቁጥር ነው 9 እና 8 8 9 17 ነው ማለት ጸጉርሽ 11 ቁጥር 0 ነው ፊትሽ ያ ጸጉርሽ 1 ቁጥር 10 19 እና 10 29 ነው አማሽ 29 ቁጥር ነው ማለት ነው በጣም ነው ገረመኝ አንቺ በጣም ነው ወደድኩሽ እኔ እኮ የበለው እኮ ያዩሽ ነው እኮ ሰላም ነው በጣም ደስ ተዳለ ጨዋታ በጣም ወቃቴን ደሞ ብታዩ በጣም ነው ነርቫስ ነው ማረግ እኮ ግን ቆም ተሰላም ትይኝ ስታረ ምገርም ስልክ እኮ ነው አለ ወቃቴ አዘ ስልክ ወላሂ ወቃቴ አዘ ስልክ ነው ወላሂ ታይ ነው አለ እንዴት ነው ምካፍቱት እና ክፍት ነው አለ እሺ ስልክሽ ነው 0 9 ስንት ነው ራስዎት 9 ስንት ነው አብሪ ናውጣ ናውጣ አንተ ደሞ ምን እሱ ያንቺ ገር ነው ከተከለኛ ናውጣ እኔ ይከታተል ነኝ እንጂ ሲጂኝ እኔ ነግራለሁ አይ ሲጂኝ እንጂ ነኝ እኔ ነግራለሁ ያልኩ አይደል እንዴ ውጣ እኮ ደሞ አለችኝ እኮ አንቺ አልጋ ላይ ነው እንዴ ናውጣ አልጋ ላይ ነው ታለችኝ ናውጣ ምን ላይ ነው ታለች ማለት ነው ያ 9 11 ብላለች 11 ያለች 12 ሚካኤል ማለት 12 ሚካኤል ሚካኤል 22 22 ኡራኤል ማለት ነው ኡራኤል መገናኛ ሳጥናኤል ማለት ነው አረ አታማልሽ ሹት አንተ ልጅ ያምሆን እንዴ እ ኔቨር ማይንድ ወደ ሰው ይችላል እንዴ ምን ነው በሉ እንዴ ጆከር ጣሉብ ወነሱ ሄላክ ወነሱ እና እዚህ እንጨቶች ጆከር ያለ ይመስላል አክዘን ለራስ ብይኮ ነው እይ ለምን እንደመጣ ተናብቶ ባል ናክዝ ናክ ያ ናክ
ምን አይነ ኮረዲ ጨርሰዋል እኮ ምንድነው? እቺን አንጣት እስቲ ታሪፍ ትመስለኛለች። እንዴ? እንዴ? መቋመ? መቋመ? እናቴ እኔ ነግር ያለው እኮ አንተ የሶኪስ መፍለጥ ነው የሚያምርብ ይላል ተውት። ባለንትኑ ነው እህ ባለ ተከሶ እስኪ ይልኝ ኢቲኤም ነው ኢቲኤም ነው ኢቲኤም ይላል እንዴ እህ ምንድን ነው የሰጣክ ባለ ተከሶ ነው የሰጠኝ እኔ ምን አገበኝ እኔ ይሄ ሙሾ ምናምን ሙሾ እኛ ምን አረግልናል ደሞ ምን ይሄ እንዴ እህ ሙሾ ምንድን ነው የሰጣት ይሄ እህ ሙሾ ምናምን ወን አይ አም ዋርተኛ ይሄ ሰውዬ መጀመሪያውንም ቀልቤ ማልወደደው ነው አራ ደሞ ይሄ የኛው አይደል ስም እንዴ ኤቲኤም ብሎ የተንከረሰተ ዘመድ ነው ከርፋፋ ነው እቴ እኔ ሙሾ ወጉ ሙሾ ምናምን እናወርዳለን ይላልን ጥሉራጅ ማነው እውትዬ ባለ ተከስተው ሆነ ተናግር ያለው ቆራርጬ ነው መለቀው ባለ ተከስተው ይሁን እትዬ አንተ ማነ እኔ ነኝ እኔ ባት አስቀባሩ ነኝ ሰላም ምን አመፈለክ እንዴ ወላቲ ግሬ ነው የተያሩ ልቆራርጣው ነው ሲባ ሲባ አለ ማለት ነው ምን አመፈለክ አንድ ነገር ይብልክ ሲራ አይደለም ቆይ ይኸውልህ ማለት ነው እንጀራ አይደለም እንዴ አትዬ ስሚ የሁለት ቀን መንገር ነው ድራሹን አጥፍቼ የመጣሁት ከምንም ይርሻይ እንዴ ያው ተባሰ ኦ አክስራስ በእንጀራ ያትግባ እባክህ በእንጀራ ያትግባ ባለ ተከስተው እባክህ በየሰክስክ በያልክሽ በለመን ነው እንጂ ከዚህ ጋር ማን ይታገረ እንደው ወላላ ተከስከስ ያርግ እንደዋለን እና ሳብሪ ልጣለው አዎ አደቀው መዛት አይደለም ታለሽ እስኪልም ነው ማደቀው እንደውም ሽርክት አርጌ ወሏል አልተው ታለሽ አልቀረም ማልቀረም አያነህ እኮ ማ አይ አላየሽኝም አገሬ ስንቱን ዘረፍ ብየኮ ስነሳለ አላወቅሽኝም ሽክ Okay.
ወንድ ነው? አዎ አዎ ገነት ነው ሲወል አይገቡት ወንድ ነው ገነት አይገቡት ሲወል ነው ማለት ነው አይዞ አይዞ ወይ ምንስ ተውራ ቆይተን ንሳ እንኳን ሳልገባ ንሳ እንኳን ሳልገባ ሞርቶ ገደለኝ አይዞ እዛው ተገባለህ ወል ተነስ ተነስ ወደ ሰዓት ተነስ ምንም አይነት አጥን የሰራሁት የለም ምንም አይነት አጥን የሰራሁት ተነስ ሄዳ